እኔና ቤቴ ግጥም የሕያው ስሜቶች ምስክርነት እንደሆነ እናምናለን። ምናባዊ መገለጥ እንደሆነ እናምናለን። ለአያቶቻችን ከመለኮት ጋር የሚያገናኝ መሰላል፣ ለአባቶቻችን የአብዮትን ሰይፍ የሚስል ሞረድ ለእኛ ፍለጋ መሆኑን እናምናለን። ያልተንዛዛ ለቅሶ፣ ያልቆረፈደ ተረብ፣ ያልተዝረከረከ ፍልስፍና መሆኑን እናምናለን። ለገጣሚው ብቻ የተሰጠ መክሊት እንደሆነም እናምናለን። ገጣሚም ያላረገዘውን የማያመጥ፣ ያላማጠውን የማይወልድ፣ ያልወለደውን የኔ ብሎ የማይጠራ እንደሆነ እናምናለን። በጭብጨባ ብዛት የማይለመልም፣ በርግማን ብዛት የማይከስም እንደሆነ እናምናለን። ከሁሉም በላይ ለዘመዶቹ ለሰው ልጆች የሚገደው ልባም እንደሆነ እናምናለን። አምነንም እንጽፋለን። መልክዓ እናት። ሰላም ለኪ እናታችን፣ ባለሽበት እንዳለሽ ከዘመኑ ሴቶች ተለይተሽ አንቺ የተባረክሽ ነሽ። ሰላም ለዓይኖችሽ ከጭስ ጋር ለሚሟገቱ ከእንቅልፍ ጋር ለተፋቱ። ተቀዝባዥ ፍጡር ሆኜ ኑሮዬን ከምገፋ ምነው እምባሽን በሆንሁ ከዓይኖችሽ ስር እንዳልጠፋ። ሰላም ለከንፈሮችሽ ትናንት ለማውቃቸው ዛሬ ለምናፍቃቸው። ውዳሴ ክብር ምርቃት ጭብጨባ ሙገሳ ሽልማት በተረፈበት ቀዬ ምነው ያንቺን እርግማን ይናፍቃል ጆሮዬ። ከሌሎች ውዳሴ ክብር እልፍ ጊዜ የተሻለ ለካ በርግማንሽ ውስጥ እናትነትሽ አለ። ሰላም ለጣቶችሽ ለሰዎች የቀረቡ ከራስሽ ግን የራቁ መስጠት መለገስ እንጂ መቀበልን ለማያውቁ። ሰላም ለኪ ባለሽበት እንዳለሽ። ፍካሪ እውነት። ሰማዩ እንዲህ እንደ ዛሬ ርቆ ሳይወረወር ሁሉ እንዳሻው የሚቆርሰው ሁሉ እንዳሻው የሚጎርሰው ግዙፍ እንጀራ ነበር ብለሽ የነገርሽኝን እውነት ነው ተቀብያለሁ፣ ምክንያቱም ወድሻለሁ። አያቴ 300 ዓመታት ኖሩ፣ የ100 ዓመት ሰው እያሉ ብርቱ ጽኑ ነበሩ። ዝሆን በጥፊ ጣሉ፣ አንድ ጥይት ተኩሰው 3 ነብሮች ገደሉ ብለሽ የነገርሽኝን እውነት ነው ተቀብያለሁ፣ ምክንያቱም ወድሻለሁ። አባቴ ከሰዎች ሁሉ ይለያል፣ በዓይኖቹ ብቻ ሳይሆን በማጅራቱም ያያል ብለሽ የነገርሽኝን እውነት ነው ተቀብያለሁ፣ ምክንያቱም ወድሻለሁ። ግና ጅል እንዳልመስልሽ አይደለሁም ተላላ፣ በእርግጥ በጄ ብላሻለች ነፍሴ ሁሉን ተቀብላ። እውነት ማለት ከሚወዱት መስማማት እንጂ አይደለምና ሌላ። ተአምረኛው አባ። ለምድር በዳይቱ ሀገራቸው ሽፍታ ላስቸግረው ሕዝባቸው ሊጸልዩ ሊሰግዱ ሊማልዱ አባ ተኝተው መሬት በእንባ በሳት በምሬት ጌታዊ ሀገሬን እባክህ አጽናናት ከቀማኞች አድናት በማለት 40 ዓመት ሙሉ ኪራ ላይሶ ስማይ ሲሉ እሱም ተልቦ በማድመጡ ቀማኞች ከሕዝቡ ወጡ። እናም ከጊዜ በኋላ የመናኙ የአባ ገላ ተለውጦ እንደ ዘበት ግዙፍ ጫካ በቀለበት። አባም ታምር ቢያዩ እንዲህ ብለው ጸልዩ። ጌታዊ እነሆ የኔ ብጽና የሁሉ ዛሬ ገና ቀማኞችን ከሕዝብህ አውጥቶ አስኮበለለ። ከመሬታችን ተሽሎ ገላይም ደና በቀለ። ተቀባሃቸው ጻድቃን መሃልን የሚያክል ማን አለ? ለታቢዮ ይህም ብለው ምልጃቸውን ሲዘጉ ከሕዝቡ የሸሹ ሽፍቶች መጥተው እየተንጋጉ ጀርባቸው ላይ ባለው ደም ውስጥ ጥልቅ ብለው ተሸሸጉ። ይስጥሽ እቴ ይስጥሽ ከቁመቴ ከላይ ቀንሶ ያግዝፍሽ እንጂ አንቺን እኔን አሳንሶ። ከሰጎን ረዝመሽ ስትቆሚ ከጎኔ ቁመቴን መጹቼሽ ጫጩት ላክል እኔ። እቴ ይስጥሽ ከጸጉሮቼ ካናቴ ላይ ዘግኖ ይገጠብ ራሴ አንቺ ተጎንጉኖ። አወይ ጠጉሯ እያሉ ኮረዶች ሲያወሩ ድጥራስነህ ብሎ ይዝለፈኝ ሰፈሩ። ይስጥሽ ከወዜ ላይ ጨልፎ ከፊቴ ይቅዳልሽ ከደሜ ጠልቆ ከጅማቴ ከዓይኔ ያውጣሽ እያለ ሲመርቅ አድናቂ እስቲ እግዚአብሔር ይማርህ ይበለኝ ጠያቂ። እቴ እግሬን ብትፈልጊ እጄን ብትፈልጊ አንገቴን ደረቴን ብትፈልጊ ልቤን ተሰጦ ሐሳቤን ያደምቀኛል ብለሽ አሰብሽውን ሁላ እግዚአብሔር ከኔ ወስዶ ከሰጠሽ በኋላ ያስቀርልኝ ዓይኔን አንቺን ማየት ብቻ ያኖረኛል እኔን። መለየት
የለም የለም መለየት ሞት አይደለም። ሞትም መለየትን አያክለው፣ መለየትም ሞትን አይመስለው። ትርጓሜያቸው ለየቅል ነው። አንቺም እኔም ጅረት ሆነን ከራሳችን ምንጭ ፈልቀን በራሳችን ፈለግ ፈሰን ሕይወት በሚሉት መቅበዝበዝ አገር ምድሩን አዳርሰን ሄደን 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 ወርደን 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 ሞት በሚሉት ውቅያኖስ አንድ ስንሆን ተዋህደን ተገናኘን እንበል እንጂ መጨረሰን ተለያየን። የለም የለም መራቅ መለየት አይደለም። ሰው በሰዎች ግዞት ችግር መከራ ይዞት አገር ቀየውን ጥሎ ስልቻውን በጫንቃ አዝሎ ቅሉም ጨርቁን አንጠልጥሎ ብቻውን ሄደ ቢለው ሰፈርተኛው ተጃጅሎ እርሱ በልቡ ሕንጻ በማይዘመው በማይፈርሰው ከተጓዘ አኑሮ ሰው እውን ይሄ መለየት ነው? የለም የለም መለየት አይደለም። ትርጓሜያቸውን እንቀይረው፣ ላንቺና ለኔ ሌላ ነው። ከፊቴ ቁጭ ብለሽ ከፊትሽ ቁጭ ብዬ ክንድሽ ካንገቴ ጥለሽ ክንዴን ካንገትሽ ጥዬ የምታወሪው ሳይገባኝ ራሴን ሳነቃንቅ የማውራሽ ሳይገባሽ ላይ ስሙላ ጥርስ ሲስቅ ቻው ቻው ሲለኝ ቀልብሽ ደና ሁኚ ሲልሽ አይኔ መለየቴ ነው ለኔ። እረፍቴን አስሳለሁ። ሕዋሳት ተኝተው ጡንቾች አንቀላፍተው አይኖቼ ተዘግተው ልቤ ብቻ ነቅቷል ግልቢያውን ላያቆም መባተሉን ላይተው እንደ ባተሌ ሴት መጅ እንደምትገፋ እንዳለባት ጻማ ጓያዋን ስትከካ የምታንጎራጉር በሚያጽናናት ዜማ እሱም እንዲጽናና ጅማቱ እንዲዝናና መጠን ስንኝ ፈጥሮ በዜማ አቀናጅቶ በወግ አቀናብሮ አስማምቶ ለጆሮ ራሱን ያደምጣል እንደዚህ እያለ ለራሱ አንጎራጉሮ ልክ እንደ መናፍቅ ቀኖና እንደ ጣሰ እምነት እንደ ካደ ከቀኖች ሰልፍ ውስጥ ማንገዝቶ ለየው ሰንበት ወዴት ሄደ እረፍት የተገደመ ወዴት ተሰደደ ጥንቸሉ ሐሳቤ ንስሩ የቀን ህልሜ ከኤሊው ቅልጥሜ ከጫጩቱ አቅሜ ያላቻ ተጋጥመው ሰርክ ሲፎካከሩ ያለ መዳረሻ ያለ ጽኑ ወደብ ሲያባዝኑ ይኖሩ አሳርፉኝ ብዬ የተጠጋዋቸው ሆነውኝ ረፍጠር ጫንቃ እንዳለኝ አይተው ጫንቃ ያለው መጣ ኑ ሸክም እንፍጠር ብለው በመናገር ዛፎች እንኳን አልቀው ከመስኩ ከሸጡ ጠፍቶ ሳለ እንጨት ዘር መከዳዬን ፈልጠው ምርኩዜንም ጠርበው አበጁልኝ ቀንበር አትላስ የግሪኩ አትላስ መለኮቱ ምድርን ስላዘለ ሲዘከር ጉብዝናው ሲወደስ መጠሪያው ጽኑ እየተባለ የኔ ስስት ክሻስ ምን ተብሎ ይጠራ ተሸክሞ የሚኖር ምድርን ከአትላስ ጋራ ወዮ ለኔ ገላ ላልተደላደለ ላልተገላገለ በቀን ለባተለ ጡንቻው የጓጎለ ጅማቱ የዛለ በህሊናው ጠፈር በእጁ ወዛል ባፈር ሲቆፍር የዋለ ሲመሽ ጀንበር ስትሸሽ የረፍትን መልክ ላይ ተጋድሞ ሲያስሳት ከጉልኮ በታች ከመደቡ በላይ እንቅልፍስ መሽታምኑ እኩይ ምታት ሆኖ ክረምትና ጸደይ በጋ መከር ብሎ ሌሊቱን ሸንሽኖ መርፍ እያስጨበጠ ሁዳድ እየሰጠ በላብ እያስዋኘው በህልም አሳርሶ በህልም አዘርቶ ያለ ፍሬ ሸኘው። የሁለት ዘመን ሰዎች ሲያቀብጠኝ እርሶን አይቼ የአካል ድክመቶን የመንፈስ ድቀቶን ከልብ ተረድቼ ምናልባት እርሶ የኔ አባት ዋናው ችግሮ ከመሰሎች ካረጋውያን ጋራ መዋል ማደሮ መሆኑን ገምቼ የመንፈስን ንቃት የአካልን ብቃት ዳግም እንዲቀስሙ በእድሜ ከማንሶ ከኔ ጋር ይክረሙ ብዬ ጋበዝሁት። እርሶም እሻሉ። አዳሮን አደር ኋዋሊን ዋሉ። ወጎን ተካፈል ወጌን ተካፈሉ። ሚበሉትን በላው መበላውን በሉ። ይህም ባረግና እርሶ የኔ አባት ልክ እንደገመትኩት መች ወጣት ሆኑና ይልቅ አጋቡብኝ የእርሶን እርጅና። ከዛፍ የተቀሰመ ዜማ ከዓለም እቅፍ ወጥቶ ከዓለም እቅፍ ሸሽቶ ወደ ገዳም ሲሄድ ደግሞ ተዝለፍልፎ ብላቴናው ያሬድ ከአንድ ዛፍ ስር አርፎ ከዛፉ ግንድ ስር ትል ሲሸልል ሰማ እንዲህ በሚል ዜማ ዛፉ ነው ሕይወቴ ቅጠሏም ምራቴ 7 ጊዜ ልውደቅ 7 እንደወጣ የኋላ ራቴን አላጣ። ይህን ስሰማ ቅጠሊቱ ራደች መሸሽ ባይሆንላት ሙሿን ወረደች። ዛፉ ሕይወቴ ነው ግን ኃያል ቢመስልም
ተራራ ቢያክልም የማታ ከትል አያስጥልም። ያሬድን ሰምቶ ትሉ በጥረቱ ራት ሲበላይቶ ተስፋውን አጸናው። በቅጠሉ አጣግም ተነካ ልቦናው። ከዚያም ተመልሶ የትሉን ፉከራ የቅጠሏን ለቅሶ በአንድ ላይ ደውሶ ዜማውን ቀመረ። ዜማው ተዘመረ፣ ከሰው ነፍስ ተስማማ፣ በሰው ድምፅ አማረ። ጥጡና ፈታይዋ በአበባነት ወቅቱ ጥጥነኝ ብሎ ቀርቧት ፈታይ ሆና ቀርበው ከስሩ ፈንቅላው ከእንቡጡ ፈልፍላው ከማረጓ አውርዳ መሬት አስተኝታው በፈገግታ በትር በሳቅ ማዳወሪያ ቀኑን ሙሉ ወቅታው በድምጿ መንደፊያ በዓይኗ መዳመጫ ከፍሬው ለይታው ለካሱ ተረድቶ ሰውነቱን ትቶ አምኖ ጥጥነቱን መዳፏ ስር ገብቶ ድድር ገላው ሳስቶ ጥልቅ ጉልበቱ ላልቶ ሆኖላት ባዝቶ በስሜት እንዝርቷ ታብቶላት አስራው በራቁት ጭኗ ላይ አሽከርክራ አሽራው ሲወፍር አቅጥነው ሲረግብ አክረራው ሲያሰኛት ልቃቂት ሲሻት ቀለም አርገው ለካ እሱም ተረድቶ ሰውነቱን ትቶ ጥጥነቱን አምኖ እንዳደረገችው እንዳሰኛት ሆኖ መለወጡን እንኳን ሳያስብ ላንዳፍታ ከጥጥነት ልቆ ሆኗት ቀጭንኩታ ቀንቀን ለውበቷ ማታ ለሙቀቷ ሲሆን ሰነባብቶ እድፍና ትቢያ ከገለዋ አንስቶ ጻዳው አካሉ ያደር ጨቂቶ እሷ ሳትለወጥ እሱ ነትቦ አርጅቶ ተሽቀንጥሮ ቀረ ሆነና ቡትቶ በሌላ ጻዳ ኩታ ተተክቶ የይቅርታ ማህሊ ማን ነው የፈለገኝ በማይነጋ ሌሊት በማይመሽ ቀን መሃል ተዘሬ ስገኝ ከተውሺ በኋላ እርቃን ቀርታ ነፍሴ እንኳን ከሰው አውድ ተነጠለሁ ከራሴ ተመልሼ ልምጣ ተመልሰሽ ነይ ልጣል ምሰሶዬን ማገርሽን ጣይ አዲስ ቤት መገንባት ዛሬ መች ይግደላል ለምደው ወደ ተውት መመለስ ይቀላል ካሳ ባልክልሽ ቁና ጤፍ ሰፍሬ ባዶ እጄን አልቆምም ከደጅሽ ደፍሬ ጽንፍ የለሽ ይቅርታን ውሰጅ ከከንፈሬ ጣይና አንሺ ደሞዙን ቢጥል አንስተው ጠጡበት ባርኔጣውን ቢጥል ወስደው ደመቁበት ከዘራውን ቢጥል ተመረኮዙበት በሄደበት ሁሉ እየተከተሉ በጣለው ሲያጌጡ በጣለው ሲያተርፉ ራሱን ሲጥል ግን አይተውት አለፉ የመጻተኛው ኑዛዜ ከሀገር ጫፍ እስከ ጫፍ በጥላ ከልለህ ተራራው የኔ ነው ለምን ትለኛለህ ወንዙ ድርሻዬ ነው ለምን ትለኛለህ እንኳንስ መሬቱ አንተም ያንተ አይደለ እኔ መጻተኛ አንተ ኗሪ ነኝ ባይ እኔ እግሬን ስከተል ርስትን ስታይ ስቀርብህ ገፋኝ ስገፋኝ ቦታጣው ድንኳን ብትተክል ነፋሱኝ የመጣው ያባቴ ጠበኛ ስማቸው ጠበኛ ህልማቸው በሕይወት ተጣሉ ታረቁ ባጽማቸው አፈር ተቃቃሩ አፈር አስማማቸው በዙሪያቸው በቅሎ ከቧቸው ሞት ደኑ መተቃቀፍ መርጠው ማማና ወይን ሆኑ ይችላል ይሉሃል ፍልሚያ ማዘጋጀት የአባት አጥንት ወስዶ ስሎ ጦር ማበጀት አንተው ጦር ወርውረህ አንተው ቀድመህ ወደክ አካሊ ደረቴ ሞኔን መቻወቅ አዳምና ጥበቡ በመጀመሪያ አዳም ሳተ ከገነትም ተጎተተ አዳም ከገነት ሲባረር እነሆ እርቃኑን ነበር ብርዱ ውርጩ አንዘፈዘፈው ዶፉ ጠሉ ወረደበት ያንጀረገገውን አይተው አዋፍ አራዊት ሳቁበት ይህን ያዳም ተማረረና ተመራመረ ተመራምሮም አልቀረ ጋቢ መስራት ጀመረ ጅማሬውን ወደደ ተጀምሮ እስቲፈጠም እድሜውን ግማሽ ወሰደ ያሳዝናል ጋቢውን ጨርሶ ሲቋጭ ገላው ብርዱን ለመደ ብታውቂ ስትስቂ ጠፈር እንደምታደምቂ መንፈስን ካዚም ስርዓት እንደምታላቅቂ ብታውቂ
ስትስሚ አጥንት እንደምታለመልሚ ታማሚ ልብ እንደምታክሚ ብታውቂ ስታወሪ ዱዳ እንደምታናገሪ መነኩሴውን ከሱባኤ ፈላስፋውን ከጉባኤ እንደምትጠሪ ብታውቂ እንኳንስ በኔ ልስቂ ከራስሽ ጋር ፍቅር ይዞሽ አይሽ ነበር ስትማቅቂ። የመጨረሻው ኗሪ አልባ ጎጆዎች። አያቶች ባዶ መስክ ተመራምረው ጥበባቸውን ዕድሜያቸውን ገብረው የጎጆ ንድፍ ሲያበጁ አረጁ፣ ዘመናቸውን ፈጁ። አባቶች መላ ዘመናቸውን ጎጆ መቀለስ አሳለፉ፣ ሳይኖሩበት አለፉ። ልጆች ጎጆውን ለመውረስ ሳይከጅሉ እንዲህ አሉ፣ የአባቶቻችን ቤት የአያቶቻችን ጎጆ ይሁን ባዶ ይሁን ኦና፣ በእኛ ቁመት በእኛ መጠን አልተቀለሰምና። ጨረሱ።